ዛሬ ከከተማ እንወጣ ነው። አዎ በጣም ደስ ይላል። አብራችሁን ቆዩ። እቃችንን ፓክል እናደርግ ነው። መኝታ ቤታችንን እንዳስመሰልን ላሳያችሁ። አትም ላሳያችሁ። ምንም አልተመቸንምና ሰከንድ አንቨርሳሪያችንን በቃ ማክበር አልቻልንምና አሁን የራሳችንን ጊዜ ልናሳልፍ ከቤት ውጭ አንድ ለቀለ ማደርቅ ዲዛይናል። ስለዚህ ከኛ ጋር አብራችሁ ትሆናላችሁ ማለት ነው። እንሂድ እንግዲህ። ቃል ምን ሆነሽ ነው ወደ ከተማ እየወሰድሽ ነው ወይ ከከተማ ውጭ የምትሉኝ ከሆነ የት ነው የምንሄደው? ቫይብስ ሆቴል ኤንድ ስፓ ነው ማለት ከተማ ውስጥ ሆናችሁ ሊያውም ማhall መገናኛ ሆናችሁ ከከተማ እንደወጣችሁ በቃ የሚሰማችሁ ፊልም ታረጉበት ቤት ማለት ይሄ ቤት ነው የምሬን ነው ማለት። ባለፈው ሩሙን አሳይቻችሁ ነበርና ሳላድርበት ስለልኩ በጣም ቆጭቶኝ ነበር። አሁን ግን በቃ ሁለት ቀላድርበት መጥቻለሁ። ይሄን ይመስላል። በጣም ነው የሚያምረው። በጣም ነው ደስ የሚለው። ማhall ከተማ ውስጥ ሆናችሁ እንግዲህ ከከተማ እንደወጣችሁ ነው ፊልም ታረጉት እና ወደ ከሰዓት አካባቢ ነበር ይሄድ ነው። ምሳችንን በላንና እኔ ፌሻል መሰራት ጀመርኩኝ። ፌሻል የት ልሰራ ብላችሁ የምትጨነቁ ሰዎች እዚህ ነው። የምሬን ነው። እኔ ፌሻል መሰራት በጣም ነው የምፈራው፣ ግን በጣም ጎበዝ ናት። የብዙ አመት ልምድ አላት። ወርቅ የሆነ እጅ ነው ያላት። ደስ ብሎኝ ወጣው። ከዛ ፔዲኪዩሬን ተሰራው እዚህ ቤት። በቃ ብል በላችሁ ማለት ብዙ ቤት ፔዲኪዩር ተሰርቻለሁ፣ እንደዚህ ቤት የለም። ከዛ እኔ ጥፍሬን እስክሰራ ቤቢ ማለቃቀሰና ካልተሰራ ብሎ ፌሻሉን ተሰራ። ከዛ ወደ ሞሮኮ ገባን። የቡና ስክራብ ነበር የመረጥ ነው። ሞሮኳችንን ተሰራ ወጣ። እንደዚህ ፋፈሽ ብለን እንዴት ርቦ እንደነበር አጠይቁን። አልወረድንም። ራት ራሱ እዛውን ያስመጣ ነው። ራታችንን በላንና በቃ የራሳችንን ነገር እያወራን የተጫወትን ነበረ። ፓርት 2 አለው። ባይ ፓርት 2። በነገራችን ላይ የኛ ቤተሰብ አባል ያልሆናችሁ ሰዎች እስካሁን ምን እያደረጋችሁ ነው? የኛ ቤተሰብ አባል መሆን የምትፈልጉ ሰዎች እኛ እናንተ ቤተሰብ አባል ለመሆን ስለምንፈልግና ዝግጁ ስለሆነ እናንተም የኛ ቤተሰብ አባል ለመሆን ፈቃደኛ ከሆናችሁ ዝግጁ ከሆናችሁ ሰብስክራይብ የምትለዋን በተን አንድ ጊዜ በመጫን የኛ ቤተሰብ አባል መሆን ትችላላችሁ። እንዲሁም ደግሞ የምንለቀው ቪዲዮ ወደ እናንተ ቶሎ ቶሎ እንዲደርስ የደውል ምልክቷን ኦል የምትለው ላይ ማድረግ በፍጹም እንዳይረሳ። ስለምትሰጡን ሀሳብ አስተያየት ፍቅር ከወዲሁ ከልብ ከልብ እናመሰግናለን። About to fade away, cause every time I wake up I feel like it's Monday. Something's going wrong with all the chemicals up in my brain. All of a sudden I don't look at anything the same way. Gotta build up of my thoughts sitting in an ashtray. I'm sorry that I'm so inconvenient, okay. Just let me be me and I'll stay out of your way. I can see the way you look at me, I'm such a disgrace. I never really asked to be brought into this place. You wanna love me, well then baby I have a taste. All the highs and the lows, no you'll never be the same. I don't really wanna hurt you, but I can't control the pain. If you're sticking by my side, maybe we could be okay. Okay, okay, maybe you could be the change I need today. I promise that I've never felt this way. I really hope that you ሁሌም እንደምለው ያኛ እዚ መገኘት የኛ ቶሎ ቶሎ ቪዲዮ መልቀቅ በእናንተ ምክንያት ነውና የኛ እናንተን ሐሳብ አስተያየት ኮሜንት ለመቀበል ዝግጁ ነን። ስለዚህ በፕሮግራማችን ላይ ማንኛውም ሐሳብ አስተያየት ጥያቄ ይሄ ቢጨመር ይሄ ቢቀነስ የምትሉት ነገር ካለ ኮሜንት ሴክሽን ላይ አስቀምጡልን። እኛ እናንተን ሐሳብ አስተያየት ጥያቄዎች ለመቀበል ዝግጁ ነን። ስለምትሰጡን ሐሳብ አስተያየት ኮዲዮን እናመሰግናለን። እንዲሁም ደግሞ በፕሮግራማችን ላይ ምንም አይነት ሐሳብ አስተያየት ካለላችሁ ፕሮግራማችን ኮደዳችሁ ላይክ ማድረግ እንዳትረሱ። እንዲሁም ደግሞ ለሌሎች ቶሎ ቶሎ እንዲደርስ ሼር ማድረግ በፍጹም እንዳይረሳ። አብራችሁን ቆዩ።
እሺ ተመልካቾቻችን ለዛሬ ነበርን ብሎ ይሄንን ይመስል ነበር። እስከሁላችሁም ፍጻሜ ድረስ ግዚያችሁን ሰውታችሁ እስከዚች ደቂቃ ምንም ያህል ጥቂት ብትሆን ለኛ ወድናትና ስለሰጣችሁን ጊዜ ከልብ እናመሰግናለን። አብሮነታችሁ አይለየን። ነገ በተመሳሳይ ሰዓት ነገር ግን በአዲስ የቀን ውሎ እስከምንገናኝ ቸር ሰንብቱልን።